ሰላም እንደምን አላችሁ ተማሪዎች። ዛሬ የምንማረው ከባለፈው የቀጠለ የትምህርት ክፍለ ጊዜያችንን ኢትዮጵያ ውስጥ ከምናገኛቸው ባዮሎጂስቶች ወይንም ምሁራኖች ውስጥ አንዷ የሆነችውና በምስሉ ላይ እንደምትመለከቷት ስሟን እያንዳንዳችሁ እስኪ ለመናገር ሞክሩ። የምታውቋት ልትኖር ትችላላችሁ። ፕሮፌሰር ያለም ፀሐይ መኮንን ትባላለች። ፕሮፌሰር ያለም ፀሐይ በአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ፕሮፌሰር ነች። አዲስ አበባ ዩኒቨርሲቲ ውስጥ ከሚያስተምሩ ሴት ምሁራኖች መካከል አንዷና ለመጀመሪያ ጊዜ በዩኒቨርሲቲው ታሪክ ውስጥ የፕሮፌሰርነት ማዕረግ ያገኘች ትልቅ ተመራማሪ ኢትዮጵያዊት ነች። ይቺ ኢትዮጵያ ውስጥ በባዮሎጂ ትምህርት ክፍል በሳይንስ ፋካልቲ ውስጥ በሚገኘው ባዮሎጂ ትምህርት ክፍል ውስጥ ለበርካታ ዓመታት ተማሪዎቿን ስታስተምርና በበርካታ የምርምር ስራዎች ስትሳተፍ ቆይታለች። በዩኒቨርሲቲ ውስጥ ባለው የማስተማር ጊዜያቶቿ ስንመለከት ከ30 ዓመታት በላይ በዩኒቨርሲቲ ውስጥ እያስተማረች ቆይታለች። ከ30 ዓመታት በላይ ለሚሆኑ ጊዜያቶች በዩኒቨርሲቲ ውስጥ በማስተማር የቆየች ሲሆን የሶስተኛ ዲግሪዋን ወይም ፒኤችዲ የምንለውን ትምህርቷን ጀርመን ሀገር ከሚገኘው ሄድልበርግ ከሚባል ዩኒቨርሲቲ በሂውማን ፊዚዮሎጂ አግኝታለች። ሄር ፒኤችዲ in human physiology. በhuman physiology ስንል ሰዎች በውስጣችን የተለያዩ አካላቶች አሉን። እነዚህ አካላቶቻችን ለኛ የተለያዩ ስራዎችን ይሰራሉ። ስለዚህ እነዚህን ስራዎች ሲሰሩ ለምሳሌ ኩላሊታችንን ብንወስድ የምንጠቀማቸውን የምግብ አይነቶች ወይንም የምንጠጣቸውን የምግብ የመጠጥ አይነቶች በማጣራት ቆሻሻውን በሽንት መልክ እንዲወጣ የሚያግዘን የሰውነታችን ክፍል ነው። ስለዚህ ልክ እንደ ኩላሊት አይነት በሰውነታችን ውስጥ በርካታ የሰውነት ክፍሎች አሉን ወይንም ኦርጋን ብለን የምንጠራቸው አካላቶቻችን አሉ። እነዚህ አካላቶቻችን ራሳቸውን የቻለ በርካታ የሆኑ ስራዎችን ያከናውናሉ። ስለዚህ የፕሮፌሰር ያለም ፀሐይ መኮንን የሶስተኛ ዲግሪ ወይም የፒኤችዲ ጥናቷ የሚያጠነጥነው በሂውማን ፊዚዮሎጂ ላይ ነው። ያ ማለት በሰዎች ውስጥ ያሉ የተለያዩ አካላቶቻችን የሚፈጽሙትን ስራዎች መሰረት ያደረገ ጥናት አጥንታለች። ይህንንም ስንል የምርምር ርዕሶቿ በሁለት የተለያዩ ርዕሶች ዙሪያ ያጠነጥናል። ሪሰርች አይዲያዎቿ በሁለት የተለያዩ ርዕሶች ዙሪያ የሚያጠነጥን ሲሆን የመጀመሪያው የተለያዩ በእርሻ ልማት ውስጥ ስንመለከት የተለያዩ የማዳበሪያ አይነቶች፣ የኬሚካል አይነቶች በእርሻዎቻችን ላይ ስንጠቀም ከነዚህ ኬሚካሎች የሚመጡ ከነዚህ ማዳበሪያዎችና የአረም መከላከያ ኬሚካሎች የሚወጡ የተለያዩ ንጥረ ነገሮች በሰዎች ጤንነት ላይ ያለውን ጉዳት አሰስመንት ወይንም ዳሰሳ ማድረግ ሲሆን ይህን ጥናቷን በተለያዩ የመንግስት እርሻ ቦታዎችና በስምጥ ሸለቆ አካባቢ በሚገኙ በርካታ የግለሰብ እርሻዎችም ላይ ጭምር ጥናቱን አድርጋለች። አሰስመንት ኦፍ
the importance, the impact of the chemical pesticides on human. ስለዚህ በተለያዩ የርሻ አካባቢዎች በመንግስት እርሻዎች ላይ በግለሰብ እርሻዎች አካባቢ በርካታ የሆኑ ፔስቲሳይዶችን እንጠቀማለን ያረም ማጥፊያዎችን እንጠቀማለን የተባይ ማጥፊያ እንጠቀማለን ማዳበሪያዎችንም ጭምር እንጠቀማለን እነዚህን ስንጠቀም ከነዚህ ጥቅሞቹ ውስጥ በተጓዳኝ የሚወጡ በርካታ ኬሚካሎች የሰዎችን ጤና ሊጎዳ ይችላል ስለዚህ በተለያዩ የመንግስት እርሻ ቦታዎች ለምሳሌ በታችኛውና የላይኛው አዋሽ በመንላቸው የመንግስት እርሻ ቦታዎች በነበሩትና ሌሎችም ስምጥ ሸለቆን ተከትለው በሚገኙት የግለሰብ እርሻ ቦታዎች አካባቢ ይህን አሰስመንት አከናውናለች ሁለተኛው የጥናት ርዕሷ የሚያጠነጥነው The use of medicine against human and animal disease የሚል ሲሆን መድኃኒቶችን ስንጠቀም በሰዎችና ለእንስሳቶች የተለያዩ መድኃኒቶችን እንጠቀማለን ስለዚህ እነዚህን ስንጠቀም ከሰዎች ወር ከበሽታዎቹ አንጻር ያላቸውን መስተጋብርም ለማየት ሞክራለች The use of medicine against human and animal disease ይህንን ስንመለከት በርካታ የሆኑ መድኃኒቶች የሰዎችን ጤና ለማከም ወይንም የእንስሳት ጤና ለማከም የምንወስድ ሲሆን ከምንወስዳቸው መድኃኒቶች አንጻር የሰውነታችን ክፍሎች ምን አይነት መልስ እንደሚሰጡ ምን አይነት ኢምፓክት እንዳለው ለማጥናት ተሞክሯል ስለዚህ ፕሮፌሰር ያለም ፀሐይ መኮንን በእነዚህ ሁለት የምርምር ርዕሶቿ ዙሪያ ሶስተኛ ዲግሪዋን በሂዩማን ፊዚዮሎጂ ወይንም በሰዎች ውስጥ ያሉ የሰውነት ክፍሎቻችን ከነዚህ የፔስቲሳይድ ኬሚካሎችና ከመድኃኒቶች አንጻር የሚያሳዩትን የተለያዩ ኢምፓክቶች ምናልባት አንዳንዶቹ ፖዚቲቭ የሆኑ ኢምፓክቶች ወይንም ሌሎቹ ደግሞ ኔጌቲቭ የሆኑ አሉታዊና አውንታዊ የሆኑ ጉዳቶችን እና ጥቅሞችን ለመመልከት ያስቻለ ጥናቶችን ለማድረግ አድርጋለች ከዚህ በተጨማሪ ፕሮፌሰር ያለም ፀሐይ መኮንን በተለያዩ የሐላፊነት ቦታዎች ላይ ስታገለግል ቆይታለች የመጀመሪያው በሐላፊነት ደረጃ ያገለገለችበት በፈረንጆቹ አቆጣጥር ከ1993 እስከ 1995 የቆየ በአዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ ውስጥ በባዮሎጂ ዲፓርትመንት ሐላፊነት አገልግላለች ከሱ በመቀጠል ከየካቲት 2003 እስከ ጥቅምት 2007 ዓመተ በፈረንጆቹ አቆጣጥር የአክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ ውስጥ በዳይሬክተርነት ስታገለግል ቆይታለች ከዛ ባለፈ ፕሮፌሰር ያለም ፀሐይ መኮንን በተለያዩ አገር አቀፋዊና ዓለም አቀፋዊ በሆኑ የሪሰርች ኔትወርኮች ላይ ወይንም የጋራ የትብብር የሚሰሩ ሪሰርቾች ላይ ኢኒሼት በማድረግ በማነሳሳትና በዛ ውስጥ ትብብር በማድረግ በርካታ ስራዎችን ስታከናውን የቆየች ኢትዮጵያዊት እንስት ነች ከዚህ በተጨማሪ ፕሮፌሰር ያለም ፀሐይ መኮንን በበርካታ የሙያ ድርጅቶች ውስጥ ተሳትፎ ያላት ሲሆን ከነዚህ ተሳትፎቿ ለምሳሌ በባዮሎጂካል ሶሳይቲ ኦፍ ኢትዮጵያ ውስጥ በአባልነት እንዲሁም በፕሬዝዳንትነት አገልግላለች ያ ማለት ኢትዮጵያ ውስጥ በሚገኘው የኢትዮጵያ የስነ ህይወት ባለሙያዎች ማህበር በሚባለው ማህበር ውስጥ የከአባልነት ጀምራ
እስከ ማህበሩ ፕሬዝዳንትነት ያገለገለች እንስት ስትሆን ከዚህ በተጨማሪ በሌሎችም በርካታ ድርጅቶች ለምሳሌ The Safe Environment Association የሚባል The Ethiopian Wildlife and Natural History Society ወይንም የኢትዮጵያ የዱር እንስሳትና የተፈጥሮና የታሪክ ማህበር የሚባለው ማህበር ውስጥ በአባልነት እያገለገለች የምትገኝ ሲሆን The New York Academy of Science በኒውዮርክ በሚገኘው የኒውዮርክ አካዳሚ ኦፍ ሳይንስ በሚባለው ድርጅት ውስጥ በአባልነት እያገለገለች ትገኛለች። ከዛ በተጨማሪ The Third World Organization for Women in Science በሚባለው ድርጅት ውስጥ በሶስተኛው የዓለም ሀገራት ያ ማለት በአፍሪካና በሌሎች በማደግ ላይ በሚገኙ ሀገራት ውስጥ በሚገኙ ሴቶች ለሳይንስ ባላቸው ተሳትፎ ላይ በሚያግዘው ዓለም አቀፋዊ ድርጅትም ውስጥ እንዲሁ በአባልነት እየሰራች ወር እየተሳተፈች ትገኛለች። ከዚህ አንፃር ፕሮፌሰር ያለም ፀሐይ መኮንን በርካታ የሆኑ የምርምር ድጋፎችንና ፌሎሺፖችን አግኝታለች። እነዚህ የምርምር ድጋፎቿ ከሁለት የተለያዩ አንግሎች መመልከት እንችላለን። ከብሔራዊ አንግሎቻችን ስናይ ወይም ብሔራዊ ድጋፎችን ስንመለከት የኢትዮጵያ ሳይንስና ቴክኖሎጂ ኮሚሽን ድጋፍ ታገኝ ነበር። ከኢትዮጵያ የግብርና ምርምር ድርጅትም እንዲሁ የሪሰርች ድጋፎችን ያገኘች ኢትዮጵያዊት ነች። ከዚህ በተጨማሪ በዓለም አቀፍ ደረጃ ከበርካታ ድርጅቶች የሪሰርችና የትምህርት ድጋፎችንም እንዲሁ ያገኘች ኢትዮጵያዊት ስትሆን ከነዚህ ድርጅቶች መካከል ብሪቲሽ ካውንስል፣ ኢንተርናሽናል ፋውንዴሽን ፎር ሳይንስ የማለት የብሪቲሽ ካውንስል እና የዓለም አቀፍ የሳይንስ ፌዴሬሽን የምንለውም እንዲሁ ድጋፍ አግኝታለች። ሰርድ ወርልድ አካዳሚ ኦፍ ሳይንስ የማለት በሶስተኛው የዓለም ሀገራት የሚገኙ የሳይንስ አካዳሚዎችን በሚደግፍ ድርጅት፣ በጀርመን ሀገር በሚገኝ ጀርመን አካዳሚክ ኤክስቼንጅ ሰርቪስ በሚባለውም ድጋፎችን አግኝታለች። ከዚህ በተጨማሪ በአሌክሳንደር ቫን ሆምቦልዴት ፋውንዴሽን ጀርመን ውስጥ በሚገኝ የተለያዩ የጥናትና ምርምር ድጋፎች ያ ማለት በገንዘብም በላብራቶሪ አጠቃቀምም እነዚህን የምርምር ስራዎቿን ለማከናወን የተለያዩ ድጋፎችን ስታገኝ የቆየች ኢትዮጵያዊት እንስት ነች። ሌላው በዚህ ፕሮግራም በዚህ የትምህርት ክፍለ ጊዜ የምንመለከተው ኢትዮጵያዊ ተመራማሪ ዶክተር መላኩ ወረደ የምንለው ሲሆን ዶክተር መላኩ ኢትዮጵያ ውስጥ ካሉት ፕላንት ጄኔቲክስ ባለሙያዎች ቀዳሚው ልንለው የምንችለው ነው። ዶክተር መላኩ ወረደ ብለን እንጠራቸዋለን። ዶክተር መላኩ በሙያቸው የትውልድ ሁኔታቸውን ብንመለከት ዶክተር በ1936 በነጮቹ አቆጣጠር በ1936 ተወልደዋል። በ1936 ከተወለዱም በኋላ ወደ ትምህርት ቤት ገብተው እንግዲህ ሙያቸውን ለበርካታ ኢትዮጵያኖች ማበርከት የቻሉበትን አጋጣሚ የፈጠሩ ኢትዮጵያዊ ናቸው። በሙያቸው ፕላንት ጄኔቲክስ ሪሰርቸር ናቸው። ያ ማለት በእጽዋት ዘረመል ጥናት ውስጥ የተሰማሩ ኢትዮጵያዊ ባለሙያ ሲሆኑ ይህ ባለሙያ በኢትዮጵያ ውስጥ ባሉት የእጽዋት ዝርያዎች ላይ ጄኔቲክ ዳይቨርሲቲውን ያጠኑና በዚህ ላይ በጣም ሰፊ ጊዜያቸውን ወይንም ረጅሙን ጊዜያቸውን ያዋሉ ኢትዮጵያዊ ጄኔቲክስ ባለሙያ ናቸው። በሙያቸው ለአገልግሎትም እንዲውል በአዲስ አበባ ውስጥ የመጀመሪያውን የእጽዋት ዘረመል ባንክ ያቋቋሙ ናቸው። ወርክ ኦን ዘ ጄኔቲክ ዳይቨርሲቲ ኦፍ
ኢትዮጵያስ? ዶሜስቲክ ፕላንት። ኢትዮጵያን ስናይ የእጽዋት ሀብቷን መሰረት አድርገን ስናይ በጣም በርካታ የኢትዮጵያ እጽዋቶች ኢትዮጵያ ውስጥ ብቻ የምናገኛቸው ወይንም ብርቅዬ ብለን የምንጠራቸው ሲሆን ጠቅላላ ብዛታቸው ከ6500 እስከ 7000 የሚቆጠር የእጽዋት ዝርያ በኢትዮጵያ ውስጥ እንደሚኖር ይታወቃል። የእነዚህን የእጽዋት ናሙናዎች በዘረመል መልኩ መጠበቅና ማቆየት ደግሞ የባለሙያዎቹ ስራ ይሆናል። ይህን መሰረት በማድረግ ዶክተር መላኩ ወረደ በኢትዮጵያ ውስጥ ያሉ የኛ ኢትዮጵያ ውስጥ ብቻ የሚገኙትንም ዶሜስቲክ የምንላቸውን ካልቲቬትድ እየተደረጉ ያሉ የእጽዋት ዝርያዎቻችንን በእጽዋት የዘር ባንክ ውስጥ በማስቀመጥ ለረጅም ጊዜ እንዲቆዩና ለወደፊቱም ትውልድ እንዲደርሱ ያደረጉ ትልቅ ባለሙያ ናቸው። ሶ ሂ ሴት ዘ ፕላንት ጄኔቲክ ሪሶርስ ሴንተር አዲስ አበባ ውስጥ ይህ የፕላንት ጄኔቲክስ ሪሰርች ሴንተር እንዲቋቋም ያደረጉ ኢትዮጵያዊ ናቸው። ይህን ኢትዮጵያችንን ብዙ ጊዜ ስንመለከት ይህንን ትልቅ የሆነ የዘረመል ዳይቨርሲቲ የእጽዋት ዘረመል ዳይቨርሲቲ በተለያዩ ቴክኒኮች ገበሬዎቻችን ጋር ያሉት እየጠፉ እንዳለ ይታወቃል። ለምሳሌ ያክል የጥፋታቸው አንዱ ምክንያት የሚሆነው በተደጋጋሚ እየተከሰተ ያለው የድርቅ ችግር ሊሆን ይችላል። ስለዚህ በተለያዩ ምክንያቶች እነዚህ ዘረመሎች ከኢትዮጵያ ውስጥ ከመጥፋታቸው በፊት ዘረመላቸው ወይም ጂናቸው በባንክ ውስጥ ተቀምጦ ለረጅም ጊዜ ማቆየት ስለሚቻል እና እንደገና ያንን ዘረመል አውጥቶ በማባዛት ወደ ገበሬዎቹ ወይም ወደ ፋርም መውሰድ የሚቻልበት እድል ስላለ ይህን የጄኔቲክ ሪሶርስ ሴንተር በአዲስ አበባ ውስጥ ማቋቋማቸው በጣም ትልቅ ስራ መሆኑን ማየት ይቻላል። በዚህ መሰረት በዚህ የጂን ባንክ ውስጥ ወይም በዚህ የዘረመል ጂን ባንክ ውስጥ በጣም በርካታ የሆነ ኢትዮጵያዊ የሆኑ ትራዲሽናል ክሮፕ ቫራይቲዎች በባንኩ ውስጥ እንዲቀመጡ ተደርገዋል። ስለዚህ እነዚህን ዝርያዎች አሁን ገበያ ላይ ከሚገኙትና በዘር የተሻለ ምርት ይሰጣሉ ተብሎ ከሚታሰቡት ዝርያዎች በተጨማሪ ትራዲሽናል የሆኑት ባህላዊ የሆኑትና አባቶቻችን ገበሬዎች መርጠው ያስቀመጧቸው ዘሮች ከዚህ በኋላ ምናልባት ማዳበሪያንም ሳንጠቀም በርካታ የሆነ ምርትን ሊሰጡ የሚችሉ የእጽዋት ዝርያዎች እንደሆኑ ይታመናል። ስለዚህ የእነዚህን ዘረመል ወይንም ጂን በባንክ ውስጥ ኮንዘርቭ ማድረግ የመጠበቅ ስራ መስራት እንደ ሀገርም እንደ ዓለማችንም ውስጥ እንዳለ ባለሙያ ይሄ ትልቅ ኃላፊነት እንደተወጣ የምናይበት ነው። ከዚህ በተጨማሪ ዶክተር መላኩ ወረደ ኢትዮጵያ ውስጥ ከሰራቸው ስራዎች በተጨማሪ በሌሎችም ዓለማት በርካታ ስራዎችን ሰርቷል። ለምሳሌ በአፍሪካ እና በኤዥያ እንደዚሁ ሙያዊ የሆኑ ተመሳሳይ ሙያዎችን በመስራት ጊዜውን አሳልፏል። ከዚህ በተጨማሪ ዶክተር መላኩ ወረደ የአፍሪካ በፕላንት ጄኔቲክ ሪሶርስ ላይ የአፍሪካ ኮሚቴ የመጀመሪያውም ቸርማን ወይም ሊቀመንበር ሆኖ አገልግሏል። ከሱ በተጨማሪ በዓለም አቀፍ ወይም የተባበሩት መንግስታት ድርጅት ስር በሚገኘው የፋኦ ብለን በምንጠራው ኮሚሽን ውስጥ የእጽዋት ዘረመል ሀብት ዳይሬክተርን በመሆን እንዲሁ አገልግሏል። He was African for
ጄኔቲክ ሪሶርስ፣ በሁለተኛ ደረጃ ዩዝ ቸር ኦፍ ዩናይትድ ኔሽን ፋኦ የእርሻ እና ተፈጥሮ ሀብት ኦርጋናይዜሽን ወይም ፋኦ ብለን በምንጠራው ኮሚሽን ኮሚሽን ውስጥ የፕላንት ጄኔቲክስ ሪሶርስ ቼር ወይም ሊቀመንበር ሆኖ አገልግሏል። ስለዚህ በእነዚህ የተለያዩ የኃላፊነት ቦታዎች ሲያገለግል ዶክተር መላኩ ወረደ የተለያዩ ዓለም አቀፋዊ ሽልማቶችንም እንዲሁ ማግኘት ችሏል። አንዱ በህይወት ዘመኑ ያገኛቸው ትልቁ ሽልማት ራይት ሌቭሊሁድ አዋርድ የሚባለው ሲሆን ይህን ሽልማት በ1989 በፈረንጆቹ አቆጣጠር ያገኘ ሲሆን ይህ ራይት ሌቭሊሁድ አዋርድ ተብሎ የሚጠራው የሽልማት አይነት ብዙ ጊዜ ኖቤል ፕራይዝ ብለን ከምንጠራው የሽልማት አይነት እንደ አማራጭ የሚሄድና አቻ የሆነ መጠን ያለው የሽልማት አይነት ነው። ከዚህ ባለፈ በዓለም አቀፍ ደረጃ ላደረጋቸው ተሳትፎዎቹና ኮንትሪቢዩሽኖቹ ዶክተር መላኩ በ2008 የፈረንጆቹ አቆጣጠር እንዲሁ ደ ናሽናል ግሪን አዋርድ ፋውንዴሽን እንዲሁ ሽልማትም ሰጥቷቸዋል። ደ ናሽናል ግሪን አዋርድ ፋውንዴሽን በፈረንጆቹ አቆጣጠር በ2008 የዚህንም ሽልማት የዶክተር መላኩ ወረደ ወስደዋል። ስለዚህ ዶክተር መላኩ ወረደን ስንመለከታቸው ኢትዮጵያ ውስጥ ከነበሩት ወይንም ካሉት የፕላንት ዘረመል ባለሙያዎች ወይንም የእጽዋት ዘረመር ተመራማሪዎች አንዱና ከመጀመሪያ የምናስቀምጣቸው ሲሆኑ ኢትዮጵያ ውስጥ የሚገኙትን የእጽዋት ዘረመል ብዝሃ ህይወትን በማሰባሰብ በአዲስ አበባ ውስጥ እንዲቋቋም ባደረጉት የእጽዋት ዘረመል ሀብት ሴንተር ወይንም የጂን ባንክ ብለን በምንጠራው በርካታ የኢትዮጵያ እጽዋቶችን ምናልባትም በአሁኑ ላይ ከ300 በላይ የሚደርሱ የእጽዋት ዝርያዎችን በባንኩ ውስጥ የተቀመጠበትን እድል የፈጠሩ ትልቅ ኢትዮጵያዊ ሲሆኑ ይህን አገልግሎታቸውን በሌሎች አፍሪካ ሀገሮችና በኤዥያም ውስጥ ሲያከናውኑት ቆይተዋል። ከዛም ባለፈ በተለያዩ ትልልቅ ኦርጋናይዜሽኖች ውስጥ በኃላፊነት ያገለገሉ ሲሆን በዓለም አቀፍ ደረጃ ደግሞ በጣም ትልልቅ እውቅና ያላቸውን ሽልማቶች መውሰድ የቻሉ ትልቅ ኢትዮጵያዊ የእጽዋት ዘረመል ተመራማሪ ናቸው። እንግዲህ ተማሪዎች የዛሬውን ፕሮግራማችንን በዚሁ እያጠናቀቅ በቀጣዩ ፕሮግራም እስከምንገናኝ ይህን በኤኬቲዩብ የሚተላለፈውን የ9ኛ ክፍል የባዮሎጂ ትምህርት እየተማራችሁ ሼር እያረጋችሁ ላይክ እያረጋችሁ ለሌሎች ጓደኞቻችሁም እንድደርስ እንድትጋብዙ እየጠየቅኩ እስከ ቀጣዩ ትምህርት ክፍለ ጊዜ ሰላሙን